እንዴት ናችሁ? ሁሉ ሰላም ነው? ዛሬ በዚህ ቪዲዮ ማሳያችሁ እንግዲህ ስለ ሞንጎመሪ ካውንቲ ውስጥ ስላለው ሜሪላንድ ሞንጎመሪ ውስጥ ስላለው ስለ MPDU ስለሚባለው ፕሮግራም ነው። ቤት ለመግዛት አስባችሁ ቤት የተወደደባችሁና ኦር በቅናሽ ዋጋ ቤት መግዛት ለምትፈልጉ በዚህ ፕሮግራም ይሄ ሞንጎመሪ ካውንቲ ውስጥ ያለው MPDU የሚባለው ፕሮግራም በጣም አሪፍ ነገር ነው ብዬ ነው የማስበው። ሪኳርመንቱን ካሟላችሁና ገቢያችሁና ቤተሰብ ሃውስሆልዳችሁ በዚህ ሪኳርመንት ውስጥ ካለ በጣም አሪፍ ፕሮግራም ነው ብዬ ነው የማስበው። እንዴት ነው አፕላይ ማድረግ የምችለው ለምትሉ ሰዎች እና ዌብሳይቱ የቱ ጋር የሚገኘው እንዴት ነው ማድረገው ለምትሉ ሰዎች አሳያችኋለሁ በዚህ ቪዲዮ ማለት ነው። MPDU ፕሮግራም የሚባለው እንግዲህ ዲዛይን ተደርገው ሞስትሊ ላይ ፕሮግራሙ ሞንጎመሪ ካውንቲ ውስጥ ላሉ ሰዎችና ቤተሰቦችና ሞንጎመሪ ካውንቲ ውስጥ ላሉ ለሚሰሩ ሰራተኞች ነው፣ ፋሚሊዎች ነው ማለት ነው። ይሄ ፕሮግራም ዌብሳይቱ እዚህ MPDU ፕሮግራም ብላችሁ ብትገቡ ኦንላይን ላይ ጉግል ክሮም ኦር ኤኒ ብራውዘር ላይ ታገኙታላችሁ። ፕሮግራሙ ዌብሳይቱ ይሄን ይመስላል ማለት ነው፣ በሞንጎመሪ ካውንቲ ገቨርንመንት ስር ማለት ነው። ትንሽ ላብራራላችሁ እንግዲህ ምንድን ነው እንዴት ነው አፕላይ ማድረግ የምችለው እንዴት ነው ለምትሉ ሰዎች ማለት ነው። MPDU የሚባለው ሞደሬትሊ ፕራይስድ ዲዌሊንግ ዩኒት ነው የሚባለው MPDUs ማለት ነው። አፎርደብል ፕራይስድ ሆምስ ነው። ዳት ሚንስ በኢንካማችሁ ስለምትገዙት አፎርደብል የሆነ አይነት ቤት ነው ማለት ነው። ትልቅ ቤት አይደለም፣ ትንሽ ቤት አይደለም፣ ግን መካከለኛ የሆነ ቤት ግን ለሁለት ቤተሰቦች፣ ለሁለት ፋሚሊ፣ ለሶስት ፋሚሊ፣ ለአራት ፋሚሊ እያለ የሚሄደው ማለት ነው፣ የሚቀጥለው ማለት ነው። ይሄ ፕሮግራም ለአዲስ ቤትና ሪልሴል ለሆኑ ቤቶች ነው ያሉ ቤቶች ነው የሚሰራው ማለት ነው። እና ኦፈር ደግሞ የሚደረገው ለፈርስት ታይም ሆም ባየር ብቻ ነው ማለት ነው። እሱም ሞዴሬት ሌቭል ኦፍ ሃውስሆልድ ኢንካም ላላቸው ቤተሰቦች ማለት ነው። ለዛ ነው ይሄን አፕላይ ለማድረግ መጀመሪያ የሚያስፈልገው ነገር ሁለት ሴሚናሮችን መከታተል አለባችሁ ማለት ነው። የፈርስት ሆም ባየር እና ይሄ ሴሽን ሴሚናር የፈርስት ሆም ባየር ሴሚናር መውሰድ አለባችሁ 2 ሰዓት እና 8 ሰዓት። እነሱን ሁለቱን ለመውሰድ ግን መጀመሪያ አፕላይ ማድረግ አለባችሁ የዚህ MPDU ፕሮግራም ላይ ማለት ነው። ኳሊፋይ የምታደርጉ ከሆነ ያን ክላሱን መውሰድ ትችላላችሁ በራሳችሁ ከፈለጋችሁ። ግን ይሄኛውን አፕላይ ለማድረግ መጀመሪያ እነሱን 2 ኮርሶች መውሰድ አለባችሁ፣ እነዚህ አፕሩቭ ለመደረግ ማለት ነው። እሱን ለማድረግ እንግዲህ ላሳያችሁ የት እንደምትሄዱ። እዚህ ዌብሳይት ላይ MPDU ፕሮግራም የሚለው ላይ እዚች ጋር ሃት ሊንክስ የምትለው ጋር እዚች ጋር 4 ሊንኮች አሉ እዚህ ጋር። እኛ የምንነካው አፕላይ ፎር MPDU የሚለውን ነው። ኦልሬዲ ነው ያነክቻለሁ ቅድም፣ እዚህ ጋር ተከፍቶልኛል ማለት ነው። አፕላይ ብለው ይከፍትልኛል ደግሞ ማለት ነው። እዚህ ላይ እንግዲህ እንዳልኳቸው ሪኳየርመንቱ ምንድን ነው የምትሉኝ ከሆነ ፈርስት ታይም ሆም ባየር መሆን አለባቸው። የፈርስት ታይም ሆም ባየር መሆን አለባቸው። ሌላ ቤት ካላችሁ ይሄ ፕሮግራም ለእናንተ አይሰራም። ሌላኛው ደግሞ ሃውስሆልድ ኢንካም ፕሮግራሙ በሚመጥነው የሃውስሆልድ ኢንካም እንግዲህ የሚባለው ቤተሰብ እዛ አንድ ቤት ውስጥ የሚኖር ሰው ኢንካሙ ተደምሮ አንድ ላይ የነሱ የሚፈልጉት ኢንካም ውስጥ መግባት አለበት። ሚኒመሙ $40,000 ነው የሃውስሆልድ ኢንካሙ። ማክሲመሙ ደግሞ ምንድነው ለምትሉ አሳያችኋለሁ የቱ ጋር እንደሆነ ማለት ነው። ኦኬ ሲጋ እንግዲህ የሃውስሆልድ ኢንካሙን ላሳይ ወረድ ብዬ ማለት ነው። እዚህ ጋር ስመጡ ፈርስት ታይም ሆም ባየር ኤሊጂቢሊቲ ፈርስት ታይም ሆም ባየር ሃውስሆልድ ኢንካም ዊዝን ሰርቴን ሬንጅ ይላል ማለት ነው። እዚህ ጋር ወረድ ስትሉ እንዳልኳችሁ ቅድም ሚኒመም ሃውስሆልድ ኢንካሙ $40,000 ነው። ሚኒመም ሃውስሆልድ ኢንካሙ $40,000 ማለት ነው። ማክሲመም ሃውስሆልድ ኢንካም ቴብል ቢለው ማለት እንግዲህ አንድ ሃውስሆልድ ከሆነ 74,000 ማለፍ የለበትም። ይሄ ፕሮግራም ስለመግባት 74,500 ማለፍ የለበትም። 6 ቤተሰብ ካለው ይሄ አንድ ሰው ደግሞ 123,500 በላይ መሆን የለበትም የሃውስሆልድ ኢንካሙ በድምር ማለት ነው። ብዙ ሰው የሚሰራ ከሆነ ባልና ሚስት የሚሰሩ ከሆነ አንድ ቤት ውስጥ የሁለቱ ተደምሮ $123,500 ማለፍ የለበትም። እንግዲህ
የራሳችሁን ገቢ አይታችሁ በዚህ መሃል ውስጥ ከሆናችሁ ፋሚሊያችሁ በዚህ መሃል ውስጥ ከሆነና ገቢያችሁ በዚህ ከዚህ በላይ ማይበልጥ ከሆነ ለዚህ ፕሮግራም ኳሊፋይ ታደርጋላችሁ ማለት ነው። አንዱ ይሄ ነው ማለት ነው። ሌላኛው ኳሊፊኬሽን ደግሞ ቤቱን ለመግዛት መጀመሪያ ሞርጌጅ ፕሪ ኳሊፋይድ መሆን አለባችሁ ፐርቼስ ለማድረግ ማለት ነው። MPDU ፐርቼስ ፕሮግራም ለማድረግ ሞርጌጅ ፕሪ ኳሊፊኬሽን ሌተር ከባንኮች አትሊስት $150,000 ፕሪ ኳሊፋይ መደረግ አለባችሁ። ክሬዲት ጆረን ተደርጎ $150,000 ሚኒመም በፕሪ ኳሊፊኬሽን ሌተር ማግኘት አለባችሁ። እሱን ረን አስደረጋችሁ ማለት ነው። አንዱ እሱ ነው ማለት ነው። እና እነዚህ ወሳኞቹ እነዚህ ናቸው ማለት ነው። ከታች ያለው ደግሞ ሴል ነው። ፎር ሴል MPDUs ይላል። እዚህ ጋር ያለው ሃውስሆልድ ሳይዝ ነው። ኤሊጂብል ነምበር ኦፍ ቤድሩም ነው። ሃውስሆልድ ሳይዝ አንድ ከሆነ ኤሊጂብል ነምበር ኦፍ ቤድሩም የምታገኙት 1 or 2 ነው። ሁለት ከሆናችሁ ሁለት ሰው ከሆነ ሁለት ቤተሰብ ከሆነ ከሁለት 3 እና 4 ሃውስሆልድ በበዛ ቁጥር ሞር ቤድሩም እና ቤድሩም ባዝሩም ምናምን ያጠቃልላል። ሞር እየበዛ ነው የሚሄደው ማለት ነው። ፕሮግራሙ እንግዲህ ብዙ ቤተሰብ ላለው ሰው ሞር ቅድሚያ ይሰጣል የሚባል ነገር ወሬ ሰምቻለሁ። እንደዛ ነው። ይሄን እንግዲህ እናንተን ገብታችሁ ማየት ትችላላችሁ። አብዛኛውን ነገር እነዚህ ዋና ዋናዎቹ ነገሮች ናቸው። ይሄን ካያችሁ በኋላ በዚህ መጠን ውስጥ ገቢ ይሄ ነው፣ ሃውስሆልድ ኢንካም ይሄ ነው፣ ቤተሰቦች ብዛታቸው ይሄ ነው ብላችሁ የምታስቡ ከሆነ እንዴት ነው አፕላይ ማድረገው ለምትሉ ደግሞ አሳያችኋለሁ ማለት ነው። apply for MPDU actually እዛ ላይ ነው ያሉት already so እዚህ ጋር ታች እንወርዳለን። take the training and then apply ይላል። take required training and then apply. Anyone interested to apply MPDU purchase program must attend 3 required online education trainings. ሶስት required online training አሉት ማለት ነው። ሶስት የመጀመሪያ ሁለቱ እነዚህ MPDU ኦሪንቴሽን ሴሚናር 2 ሰዓት ነው። ፈርስት ታይም ሆም ባየር ክላስ ደግሞ 8 ሰዓት ነው። አፕሊኬሽን ቱቶሪያሉ ይሄኛው ሁለቱ ከጨረሳችሁ በኋላ እነሱ አፕሩቭ ካደረጓችሁ በኋላ ነው ወደዚህ የምትመጡት ማለት ነው። ወደዚህኛው የምትመጡት ህጉን ቀይረውታል ከፌብሩዋሪ 1 2023 ጀምሮ። ድሮ ማንም ሰው ገብቶ አፕላይ ማድረግ ይችል ነበር። አሁን ምንድነው ያደረጉት? አፕላይ ለማድረግ መጀመሪያ አፕላይ ለማድረግ እቺ ነምበር 1 የምትለዋን attend a virtual MPDU orientation seminar ይሄን አቴንድ ለማድረግ መጀመሪያ ሬጂስተር ማድረግ አለባችሁ። ሬጂስተር MPDU orientation seminar ለማድረግ potential MPDU applicants need to complete and submit መጀመሪያ እንግዲህ ቅድም ያሳያችሁን ኢንካማችሁን ሃውስሆልድ ኢንካማችሁን እና የቤተሰቦቻችሁን ቁጥር አይታችሁ ቅድም ካሳያችሁ ሰንጠረዥ ላይ ያ ኦኬ በዚህ ገቢ መጠን ውስጥ ነኝ ብላችሁ የምታምኑ ከሆነ ቺን ሊንክ ትነካላችሁ ማለት ነው። ፕሪ ስክሪኒንግ ኢንቴክ ፎርም ይሄ ዋነኛው ነው። ይሄ ዋነኛው ሊንክ ነው። ይሄን ስትነኩት ኦልሬዲ እኔ ቅድም ነክቼዋለሁ። እዚህ በፒዲኤፍ ላይ ከፍቶልኛል። ፕሪ ስክሪኒንግ ክላይንት ኢንቴክ ፎርም ይሄን ትሞሉትና ይሄ ሞልታችሁ ቀላለው ጥያቄው ቀላለው ይሄን ትሞሉትና በዚች ኢሜል አታች አድርጋችሁ ሴንድ ታደርጋላችሁ። MPDU@gwul.org ኢሜላችሁ በምትጠቀሙት ኢሜል ይሄን ፎርም ትሞሉና አታች አድርጋችሁ ፈርማችሁ ከታች ፈርማችሁ ይሄው እዚህ ጋር አለ eligible household size and maximum income ይሄን ገቢ አይታችሁ በሃውስሆልድ ኢንካማችሁ 6 ከሆነ ቤተሰቦቻችሁ 6 ከሆኑ ገቢያችሁ ከዚህ በላይ ካልሆነ እንደዚህ 2 3 4 5 6 ከሆናችሁ እንደዚህ ገቢያችሁ ከዚህ በላይ ካልሆነና ከ40 ሺህ በታች ካልሆነ አፕላይ ማድረግ ትችላላችሁ ማለት ነው። አፕላይ ማድረግ ትችላላችሁ። እዛ ይሄን ትሞሉትና ሴቭ አድርጋችሁ ስማችሁን ትጽፋላችሁ። ክላይንት ኔም እና ክላይንት ሲግኒቸር ያ ከላይ ስማችሁን እዚህ ጋር ሲግኒቸር እና ቀኑን ዴት ክላይንት ሲግኒቸር
እዚህ ጋር ሞልታችሁ ትልካላችሁ ማለት ነው። ወደዚህ ኢሜል ትልካላችሁ ማለት ነው። ይሄን ሞልታችሁ ከዛው MPDU ይሄን ያየውና ይሄን አይቶ ኢሜል ይልክላችኋል ማለት ነው። ኢሜል ይልክላችኋል። ኢሜል የሚልክላችሁ እንግዲህ አቴንድ እንድታደርጉ የ2 ሰዓቱን አቴንድ ካደረጋችሁ በኋላ ልክ እሱን ከጨረሳችሁ በኋላ ወደሚቀጥለው ሁለተኛ ስቴፕ ደግሞ ይልካችኋል ማለት ነው። attend a virtual first time home buyer class ልክ ይሄኛውን የ2 ሰዓት ተኩል ነገር ነው መሰለኝ 2 ሰዓት አካባቢ ነው እንትን ያልኩት 2 ሰዓት 2.5 hours ይላል። እሱን ትወስዳላችሁ። ከዛ ሁለተኛው attend virtual first time home buyer ሰዎቹ ያኛውን ከጨረሳችሁ በኋላ ወደዚህኛው ነው የሚልኳችሁ ማለት ነው። ወደ ሁለተኛው ልክ ይሄኛውን ከጨረሳችሁ በኋላ ደግሞ የ8 ሰዓቱን ሰርቲፊኬት የሚላክላችሁ ከጨረሳችሁ በኋላ ሰርቲፊኬት ከተላከላችሁ በኋላ እሱን ከጨረሳችሁ በኋላ ከተወሰነ ከ2 weeks በኋላ እነሱ ደግሞ ወደ MPDU ይልካሉ ማለት ነው። አቴንድ አድርጋችኋል። የመጀመሪያውንም የሁለተኛውንም እንትን ካደረጋችሁ በኋላ የሶስተኛው ቱቶሪያል የመጨረሻው ማለት ነው ዋነኛው ወደዚህኛው ትመጣላችሁ ማለት ነው። ሶ MPDU ሁለቱንም የ2 hour እና 8 hour ሰርቲፊኬት ከጨረሳችሁ በኋላ እነዚህ ትሬኒንጉ የሚሰጧችሁ ሰዎች የእናንተን ኢንፎርሜሽን ወደ MPDU ወደ ሞንጎመሪ ካውንቲ ይልካሉ ማለት ነው። ከዛው እነሱ ደግሞ ያዩና ለአፕሊኬሽን ቱቶሪያል የምትገቡበትን የሆነ ቁጥር ይልኩላችኋል ማለት ነው። የሰርቲፊኬት አይዲ ኮድ ይልኩላችኋል። ከዛው አፕሊኬሽን ቱቶሪያል የምትለዋን ሊንክ ስትነኩት እሱን ወደዛኛው ፖርታል ይወስዳችኋል ማለት ነው። እንግዲህ ዛኔ ሳይን አፕ አድርጋችሁ ቱቶሪያሉን ትወስዳላችሁ። እዛ ላይ ብዙ ነገሮች አሉ፣ የሚሞሉ ነገሮች አሉ። ግን ቼክ ሊስቱ ይሄን ይመስላል ማለት ነው። ቼክ ሊስቱ ይሄን ይመስላል። የአፕሊኬሽን ቱቶሪያል የመጨረሻ ሶስተኛው ማለት ነው። ሶ በዚህ ላይ እንግዲህ ሞር ቪዲዮ ሰራላችኋለሁ። ጥያቄ ካላችሁ ጠይቁኝ። ግን የመጀመሪያ ሁለቱን ወስዳችሁ ወደዚህኛው ስትመጡ ሞር እየገባችሁ ይመጣል ማለት ነው። ጥያቄ ካላችሁ ያ ትሬኒንግ ስትወስዱ ጥያቄ መጠየቅ ትችላላችሁ። ሁለቱ ትሬኒንግ ላይ ሁሉ ነገር መጠየቅ ትችላላችሁ። ግን ይሄ እዚህ ጋር ያለው ቼክ ሊስት ነው። ይሄ ሶስተኛው ነው ማለት ነው። መጀመሪያ ሜክ ሹር የሁለቱን ጨርሳችሁ ሶስተኛ ላይ ስትደርሱ እሱን ይቀላችኋል ምን ማድረግ እንዳለባችሁ ማለት ነው። ግን ይሄ ቼክ ሊስቱ እዚህ ጋር አለ። የሚያስፈልጋችሁ ነገሮች ሁሉ ነገር እዚህ ጋር አለ። እቺ ጋር ክሊክ የምትለዋ አቴንድ ወደዚህ ለማምጣት ነው። ይሄኛው ቁጥር ይሰጣችኋል ያልኳችሁ። ሁለቱን ከጨረሳችሁ በኋላ MPDU ይልክላችኋል ሎጊን ኢንፎርሜሽን ማለት ነው። ስማችሁን የሞላችሁበትን ኢሜል አድሬሳችሁን አድርጋችሁ ኦሪንቴሽን አይዲ MPDU ይልክላችኋል ማለት ነው። በዛ አይዲ ሎጊን አድርጋችሁ ወደ ሶስተኛው አፕሊኬሽን ቱቶሪያል የሚለው ትገባላችሁ ማለት ነው። ሶ አሁን ብዙን አላበዛባችሁም ኮንፊውዝ ስለሚያደርግ፣ ግን ራፕ ለማድረግ ፕሮግራሙን ውስጥ ለመግባት እንዳልኳችሁ ይሄኛው ኢንካም ጋይድላይንሱ በጣም ግዴታ ነው እና የፋሚሊ ሳይዛችሁና የምትፈልጉት ቤድሩም እንደዚህ ያምጥታላችኋል። ያን ሁሉን እዚህ ላይ ገብታችሁ አንብቡ። ጥያቄ ካላችሁ ኮሜንት አርጉኝ እና ሞር ደግሞ ቪዲዮ በእንደዚህ አይነት ዙሪያ ላይ ከለቀቅኩ እንዳይላችሁ ሰብስክራይብ አድርጉ ቻናሌ ላይ ማለት ነው። እና ቴንኪው ሃቭ ናይስ ዴይ። ጥያቄ ካላችሁ እናልኳችሁ ኮሜንት አድርጉልኝ፣ ልመልስላችሁ እሞክራለሁ ማለት ነው። እና ሰላም ዋሉ፣ ሞክሩት።